እኔ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አደረኩላት ከመለው አስተዋጽኦ ይልቅ ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንደከፈት ያደረገችኝ ዛሬ ለህዝብና ለሐዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። እኔ እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው። ጋን በጠጠር የሚደገፈውን ያህል ያለመሰልቸት ያለመታከት የወጣትነት ዘመኔን ሁሉ ሰውቼ ቤተክርስቲያኒቱን አገልግያታለሁ ስል ይሄ ደግሞ እውነትና ሐቅ ነው። ይህንን እውነትና ሐቅም መላው ማህበረ ምዕመናን መላው የኢትዮጵያ ህዝብ ያውቀዋል ብዬ አስባለሁ። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ ለኔ ያደረገችውን አውንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚያ አድርጌ ቤተክርስቲያኒቱን አመሰግናለሁ።